ማህደረ ዜና። በራቀው ዘመን ከናይጄሪያ እስከ ሱዳን ከዚምባብዌ እስከ ቻድ የሚገኙ ፖለቲከኞች ይደራደሩ ይወያዩ ይታረቁባትም ነበር። በቅርቡ ሶማሌዎች ተደራድረውባታል። ደቡብ ሱዳኖች ይደራደሩ ይስማሙባታል። ድፍን አፍሪካም ይመክር ይዘክርባታል። ኢትዮጵያ ኢትዮጵያውያንን ግን ማጣላት ማዋጋት ማጋደል ማሰደዷ እንጂ ማስማማቷ አይታወቅም። ሰኔ 1983 የጦርነት መጠፋፋቱ ፖለቲካ አበቃ ያሉን ፖለቲከኞቿ እንደወዳጅ ባንድ አዳራሽ መክረው እንደ ጠላት ለመገዳደል አመት አልፈጀባቸውም ነበር። እስካሁንም ድርድር ውይይት በተባለ ማግስት መካካድ መጣላት መጋጨት የኢትዮጵያውያን ፖለቲከኞች መለያ መስሏል። ደሞ ሰሞኑን ድርድር ውይይት እያሉ ነው። ካለፈው ይለይ ይሆን? ላፍታም አብራችሁን ቆዩ። በልማዱ የሰኔ 24ቱ ጉባኤ ብለን የምንጠራው ስብሰባ ከተደረገ 26ኛ ዓመቱን ሊደፍን ወራት ቀሩት። ያኔ የሽግግር መንግስቱን ከመሰረቱት የፖለቲካ ፓርቲዎች አብዛኞቹ ዛሬ ከስመዋል። ሌሎቹ በሌላ ተተክተዋል ወይም በስም ብቻ ቀርተዋል። የተቀሩት ተሰደዋል። ያኔ ከሂልተን ሆቴል የተንቆረቆረው የመናገር የመጻፍ በነጻ የመደራጀት መብት የፍትህ ተስፋም ዛሬ አለ ማለት በርግጥ ያሳስታል። ጉባኤውን የጠራ ያስተናገደና የመራው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ግን ከያኔው ብዙ ጠንክሮ እንደነበር አለ። በአምስት ዓመት ከመንፈቅ ፖለቲካዊ ጉዞ የነበሩና ያሉ ተቃዋሚ ፖለቲከኞች ከገዢው ፓርቲ ጋር ለመደራደር በየጊዜው ጠይቀዋል። በተለይ በምርጫ ዋዜማና ማግስት ብዙ ድርድር ውይይቶች ጥቂት ስምምነቶች ተደርገዋል። ድርድር ውይይት ስምምነቶቹ ሁሉ ግን በገዢው ፓርቲ እንጂ በተቃዋሚዎች ጥያቄ የተደረጉ አልነበሩም። አንድም ድርድርና ውይይት ለዘላቂ ውጤት አልበቃም። ዘንድሮም እንደ አዲስ ድርድር ውይይት አለ። ጥሩ ነው ይላሉ የቀድሞው የምክር ቤት እንደራሴና የቀድሞው የአንድነት ለዲሞክራሲና ለፍትህ ፓርቲ አመራር አባል አቶ ግርማ ሰይፉ። ድርድር ማለት ውይይት ማለት ተገቢ ነው ብዬ አስባለሁ። እንደዚህ ካልተደረገልኝ እንደዚህ አላደርግም ምናምን፣ ይሄ ኢህአዴግ በጣም የሚፈልገው ነገር ነው። ለምሳሌ የታሰሩ ሰዎች ካልተፈቱ አንደራደርም፣ በውጭ ያሉ ፖለቲከኞች ካልተካተቱበት አንደራደርም ማለት በቃ ለማፍረሻ መንገድ መስጠት ነው። የፖለቲካ ተንታኝና ደራሲ ዩሱፍ ያሲን እንደሚሉት ደግሞ መነጋገር መልካም ነው። መነጋገሩ መቼም አይከፋም፣ ጥሩ ነው። ተስፋ ሊሰጠ ይፈነጥቃል ወይ ለተባለው፣ ኦፍኮርስ ሰው እየተወያየ ነው ሲባል ሁሉ በተስፋ ነው የሚመለከተው። አበሻ ተስፋ አይቆርጥም። አቶ ግርማ እንደሚሉት ተስፋ ከማጣት ስለሚሻል ተስፋ ግን ማድረግ ዝም ብለን ተስፋ ከመቁረጥ ተስፋ ማድረግ ይሻላል። የዘንድሮም ድርድር ውይይት ወይም ንግግር ጋባዥ እንደ ከዚህ ቀደሞቹ ሁሉም ያው ገዢው ፓርቲ ነው ኢህአዴግ። በድርድሩ የሚካፈለው የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ፕሬዚደንት ዶክተር ጫኔ ከበደ በገዢው ፓርቲ መልካም ፍቃድ ይሉታል። ገዢው ፓርቲ በሱ መልካም ፍላጎት ለድርድር በጠራው ደብዳቤ ላይ ገዢውን ፓርቲ ጨምሮ ሁለት ብሔራዊ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ መደራደር እንደሚፈልግ መንግስትም ይህንን አቅጣጫ እየተከተለ መሆኑን የሚገልጽ ደብዳቤ ሲደርሰን ይህንን ጉዳይ ቀደም ብለው የተለያዩ ፓርቲዎች በተናጠል ኢዴፓን ጨምሮ ለጠቅላይ ሚኒስትሩም ለሀገሪቱ ፕሬዚደንትም ደብዳቤዎችን ስናስገባ ቆይተናል። ስለዚህ በበጎ ጎኑ አይተነው ይሄ ጉዳይ ድርድሩን ማካሄድ እንደሚኖርብን ፓርቲዎች እርስ በራሳችን መነጋገር ጀመርን። የኢህአዴግና የኦሮሞ ነጻ አውጪ ግንባር ኦነግ ድርድር፣
የኢህአዲግና የኦጋዴን ነጻ አውጪ ግንባር ኦብነግ ድርድር፣ የኢህአዲግና የቅንጅት ድርድር፣ የኢህአዲግና የህብረት ድርድር፣ የኢህአዲግና የተቃዋሚዎች የምርጫ ማስፈጸሚያ ውይይት ወይም ስምምነት፣ ሌሎችም ዛሬ አንድም ተረስተዋል አሊያም የነበር ዝክር ናቸው። አበሻም ተስፋ ይቆርጥ ይሆናል። የዛኑ ያክል ግን ቀንባብ ያየ ማታ በልጥ በረየ ይላለም። ያለፈው ልምድ በዛሬው ድርድር ተስፋ ላለማድረጉ ምክንያት ወይም መሰረቱ አይሆንም ማለት በርግጥ ያጃጅላል። እንደገናም አቶ ዩሱፍ ያሲን፣ ሰዎቹ ለምንድን ነው በጥርጣሬ አይኔ የሚያዩት ለሚለው በቂ ምክንያቶች አሉ። ከዚህ በፊት የነበሩት ልምዶች አሉ። ኢህአዴግ ከተቃዋሚዎች ጋር የሚያደርገው ጉዳዮች አሉ እና ሲሪየስ የሆነ ነገር መሆኑን የሚያሳይ የበጎ ፈቃጅነት ወይም ደግሞ ጉድዊል ፈረንጆቹ የሚሉትን ነገር ለማሳየት መደረግ ያለባቸው የሚጠየቁ ነገሮች አሉ። የፖለቲካ እስረኞቹን መፍታት እና እንደዚህ የመሳሰሉትን ቀላል ነገሮች እንኳን ሲታዩ ነው እንግዲህ የዚህ ምልክቶቹ እየታዩ ነው። የአሁኑ ውይይት የአሁኑ ድርድር ከበፊቱ የተለየ ነው። እዛ በሀገሪቷ ውስጥ ያለውን ችግር አሳሳቢ ነው። አሳሳቢነቱ ደግሞ ገዢ ፓርቲ ተገንዝቦት ከልቡ ይህንን ለማርገብም ይሁን መፍትሄ ለማግኘት እየጣረ ነው ብለን እንድናስብ የሚያደርገን ነጋሽ። በውይይት ድርድር ሂደት መተማመንን ለመገንባት አሊያም ጥርጣሬን ለማቃለል የሚባሉ ተደራዳሪዎች ሊወስዷቸው የሚገቡ አያሌ እርምጃዎች አሉ። እስካሁን ግን ውይይት ድርድሩ እንደሚደረግ ከመነገሩ በስተቀር ጥርጣሬን ለማቃለል የሚረዱ እርምጃዎች ስለመወሰዳቸው፣ ለመወሰድ ስለመታሰቡም ሆነ ስለመጠየቁም የተሰማ ነገር የለም። የተደራዳሪ ፓርቲዎች ተወካዮች የአደራዳሪው ማንነት፣ የመደራደሪያው ርዕስ እንዴትነት፣ የመደራደሪያው ስፍራ የትነትም አንድ ምስጢር ነው አሊያም ገና በድርድር የሚወሰን ነው። የሚታወቀው ከነገ በስቲያ ሮብ ድርድሩ መቀጠሉ ነው። የሚታወቀው የ21 ተቃዋሚ የፖለቲካ ፓርቲዎች ተወካዮች ከገዢው ፓርቲ ባለስልጣናት ጋር ለመደራደር መዘጋጀታቸው ብቻ ነው። ስድስቱን ፓርቲዎች የራሳቸው ፕሮፖዛል ይዘው እንዲቀርቡ ካደረግን በኋላ ያንን የተሻለውን ፕሮፖዛል በመውሰድ በአንድ ላይ ለተፈለገው ለመንግስት ምክር ቤት ጽህፈት ቤት ረቂቅ ፕሮፖዛል ሆኖ ከሌሎቹ ጋም ወደፊት በድርድር የምንመጣው ወጥ የሆነ የስነ ስርዓት ደንብ እንዲፈጠር ያስችላል ብለን ያልነውን ረቂቅ ሀሳብ አቅርበናል ይላሉ የኢዴፓ ፕሬዝደንት ዶክተር ጫኔ ከበደ። የተቀሩት ተቃዋሚ ፓርቲዎችም ሁለት ተቧድ ነው የየራሳቸውን ረቂቅ ሀሳብ ማቅረባቸው ተዘግቧል። ገዢው ፓርቲም እንዲሁም ኢህአዴግ ከተቃዋሚዎቹ ጋር ለመነጋገር ጥሪ ያደረገው ስርዓቱ በህዝባዊ ተቃውሞ መነቃነቅ ስለጀመረበት ነው ባዮች ብዙዎች ናቸው። ድርድሩ ውጭ የሚንቀሳቀሱ ተቃዋሚ ፖለቲከኞችን ባለማካተቱ የገዢውን ፓርቲ ስልጣን ከማራዘም ባለፍ የኢትዮጵያን ፖለቲካዊ ችግሮች ለማቃለል የሚተክረው የለም በማለት የሚተቹም አሉ። የተቃዋሚ ፓርቲ መሪዎች፣ ጋዜጠኞችና የመብት ተሟጋቾች ታስረው የሀገሪቱ ህዝብ በአስቸኳይ አዋጅ ህግ መብቱ ተገድቦ የሚደረግ ድርድር የሚፈለገውን ውጤት ማምጣቱን የሚጠራጠሩም አሉ። አቶ ግርማ እንደሚሉት ግን መፍትሄው ኢህአዴግ እጅ ነው። እንግዲህ እኔ መፍትሄ መምጣት ፍላጎት ካለው እኔ አሁንም በተቃዋሚዎቹ ጋር ነው ብዬ አይደለም የማስበው። መፍትሄ እንዲመጣ ፍላጎት ካለው ገዢው ፓርቲ ድርድሩን የእውነት እንዲሆን ማድረግ ነው። የእውነት እንዲሆን ማድረግ ማለት ምን ማለት ነው? አሁን ቀረቡ የሚባሉትን ፕሮፖዛሎች በቅንነት ተመልክቶ ወደ ስምምነት የሚወስድ ማድረግ ይቻላል። እያንዳንዱ ቦታ ላይ ግን የሆነ ነገር ፈልጎ እንጣላ ከተባለ ግን አሁን የሚቀርቡት ፕሮፖዛሎች ውስጥ ሁሉ ሊጣሉ የሚችሉበት ነገር ይታየኛል። የተቃዋሚዎቹ በተለያየ ቡድን ተካፍለው ነው እየቀረቡ ያሉት። አሁን ይሄ ቡድን ክፍያ ሁለቱ አለመስማማት ሲያደርጉ ኢህአዴግ አስታራቂ ሆኖ ለመቅረብ የሚመጣ ይመስለኛል። ይሄ ራሱ ተቃዋሚዎች በተቃዋሚዎች መካከል አለመስማማት የሚባል ነገር ፈጥሮ
ውጤት ወዳልነው ነገር ሊወስደን ይችላል። የአፍሪካ አንድነት ድርጅት ለአፍሪካውያን ጠቀመም አልጠቀመም ድርጅቱ እንዲመሰረት ትልቁን አስተዋጽኦ ያደረገችው ኢትዮጵያ መሆኗ አያጠያይቅም። ከአፍሪካ ሀገራት ሁሉም ቀድማ ሁለት የተገመሰችውም ሀገር አፍሪካውያንን አንድ ለማድረግ ያለመውን ድርጅት በግንባር ቀደምትነት የመሰረተችው ሀገር ናት ኢትዮጵያ። ይህ ነው ተቃርኖ። ናይጄሪያዎች ቢያፍራ በተባለው ግዛት ሰበብ እንደ ጎርጎሪያኑ አቆጣጠር በ1967 ከእርስ በርስ ጦርነት ሲዘፈቁ ከቀዳሚዎቹ አስታራቂዎች አንዷ ኢትዮጵያ ነበረች። ሱዳኖችን ሰሜን ደቡብ ከፍሎ ከ1955 ጀምሮ ሲያፋጅ የነበረው ጦርነት በ1972 የቆመው በኢትዮጵያ ሸምጋይነት ነበረ። ከጅቡቲ እስከ ሮዴሽያ ወይም ዚምባብዌ፣ ከናሚቢያ እስከ ደቡብ አፍሪካ ለነጻነት የበቁት በኢትዮጵያ ድጋፍና እርዳታ ነበረ። የሶማሌዎች ዋና አደራዳሪ፣ የሰላማቸው ግንባር ቀደም አስከባሪ፣ የደቡብ ሱዳኖች አስታራቂ ኢትዮጵያ ናት። ኢትዮጵያውያን አንድም ጊዜም ከዘላቂ ስምምነት አለመድረሳቸው እንጂ ዚቁም። የአሁን ተደራዳሪዎች ከአግባቢ ስምምነት ለመድረስ ብዙ ታዛቢዎች እንደሚስማሙበት ከእስካሁኑ ጉድለት ለመማር መፍቀድ፣ የአዋቂዎችን ምክር መስማት፣ ከልምድ የተማሩ ወገኖችን አስተምሮ መጠቀም ይገባቸዋል። የተነሳው አመፅ፣ ተቃውሞው ስፋት አሳሳቢነቱ ከታያቸው ወይም ኃይል ሚዛን እንበለው የፈለግነውን ስም እንስጠው ዋናው መወያየታቸው ነው። እንግዲህ ዛሬ ይሄ ኮንፍሊክት ሪዞሉሽን እና ማኔጅመንት የሚባለው መስክ ራሱን የቻለ የትምህርት መስክ ሆነዋል። ራሱን የቻለ የጥናት መስክ ሆነዋል። ራሱን የቻለ ጠበብቶች አሉት። በዚህ በኢትዮጵያውያን ውጭ ባሉትም ይሁን በምናምን ይህንን ጉዳይ የሚከታተሉ የሚያስተምሩ ብዙ ጥናቶች ያደርጉ ኢትዮጵያውያን ስላሉ ብዙ በዚህ ዙሪያ ማድረግ ይቻላል። ከዛም ውጭ ደግሞ የተለያዩ ሀገራት ይህንን ብሔራዊ ጉዳዮች አጀንዳ ላይ ብሔራዊ ውይይትም መግባባትም የደረሱበት ሁኔታ አለ። ስለዚህ ያን ሁሉ መጠቀም ይቻላል ይላሉ አቶ ዩሱፍ ያሲን። መጠቀም በእርግጥ ይቻላል፣ ይፈለጋሉ እንጂ ጥያቄው። አቶ ግርማ ለጥያቄው ጥያቄ ነው መልሳቸው። ምክር የሚሰማ አለ ወይ እያሉ ምክር የሚሰማ ተቃዋሚ አለ ብዬ አላስብም። ግን ያው ለመናገር ልናገር እችላለሁ። እርስዎም አይሰሙም ነበር ማለት ነው? ተቃዋሚ በነበሩ ጊዜ የሚሰማው ቡድን አፈረሰ። ምክንያቱም እኔ አሁን አንዱ ምክሬ በማንኛውም አይነት ሁኔታ ለንግግር መዘጋጀትና መግባት ነው። ከዛ በተረፈ ደግሞ ሰጥቶ መቀበል የሚባለው አንዳንዴ እራስ የምናጣው ነገር መኖሩ ማወቅ አለብን። ሁልጊዜ 100% መጠቅለል ከሆነ አይቻልም። እኔ የዜሮ ድምር ፖለቲካን ኢህአዴግ ሁሌ የሚያነሳቸው እንትኖች አሉ። ሁልጊዜ በዜሮ ድምር የሚጫወተው እሱ ነው። ሁሉንም ካልወሰደ ይደብረዋል። ከዛ ተቃዋሚዎችም እንደዚ አይነት ምንም እኮ አግኝቶ አያውቁም። እስከዛሬ ከኢህአዴግ ጋር ተደራድሮ ምንም ነገር ተገኝቶ አይታወቅም። ግን ሁሉ ጊዜ ማአት ነገር ይጠየቃል። ስለዚህ አንዳንድ ጊዜ ይህንን ጥያቄያችንን ትንሽ አስታግሰን ተቀራርቦ ለመነጋገር እንትን ማድረግ ነው። ከዛ በተረፈ ከጀብደኝነት ማጽዳት ነው። ነጋሽ መሐመድ ነኝ።